የሚገርመው የአጣሪ ጉባኤ ውሳኔን የፌዴሬሽን ምክር ቤት ተቀብሎ ማጽደቁ ነው። እንግዲህ የፌዴሬሽን ምክር ቤት የህገ መንግስቱም የብሔር ብሔረሰቦችም የበላይ ጠባቂ ተደርጎ የሚወሰድ ተቋም ነው። አስገራሚ የሚያደርገው ደግሞ ፌዴሬሽን ምክር ቤቱ ይህንን ውሳኔ ተቀብሎ ማጽደቁ ነው። እንግዲህ ይህንን ውሳኔ ተከትሎ የትግራይ ክልል ምክር ቤት ምርጫ እንዲካሄድ ወስኗል። ስለዚህ የትግራይ ክልል ምክር ቤት ምርጫ እንዲካሄድ መወሰን፣ ከዛም ተከትሎ ኮሚሽን ተቋቁሞ ያው በስርዓቱ ለምርጫ ቦርድ ጥያቄውን አቅርቧል፣ ተቀባይነት አላገኘም። አሁን ደግሞ ኮሚሽን አቋቁሞ የምርጫ ኮሚሽን አመራርም መድቦ ወደ ተግባራዊ ስራ የተገባበት ሁኔታ ነው ያለው። ይህ ሁኔታ ምናልባት ከህገ መንግስቱ ጠቅላላ ጽንሰ ሀሳብ በዋናነት ደግሞ ከአንቀጽ 39 የራስን እድል በራስ ከመወሰን እንዲሁም ደግሞ የፌዴራሊዝም ስርዓትን ኤክሰርሳይስ እያደረጉ ከመሄድ አኳያ እንዴት ነው የሚታየው እና ህገ መንግስታዊ መሰረቱስ? ምክንያቱም ይህ ህገ መንግስታዊ ነው የሚሉ ነገሮች ስላሉ። ትክክል ነው። አንዳንድ መገናኛ ብዙሃን፣ ምሁራን እንዲሁም የፌዴራል መንግስቱ ባለስልጣናትም ሲሉ ሰምቻለሁ። ነገር ግን ስህተት ነው። እንመልከተው። ስህተት የሚያደርገው አንቺም እንዳነሳሽው የመጀመሪያው ምርጫ ቅድም እንዳልኩት የሉዓላዊ ስልጣን ባለቤትነት ማረጋገጫ ነው። የሉዓላዊ ስልጣን ባለቤትነት ማረጋገጫ ነው ካልነው የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሚገኙት በክልሎች ነው። ስልጣኑ ዜጎችም እጅ ነው። ምርጫ የመራጮች መብት ነው። ምንም እንኳ ተመራጮች መብት ቢኖራቸውም ነገር ግን መሰረታዊ መብቱ የመራጮች መብት ነው። ሁለተኛው ምርጫ ህገ መንግስታዊ ቅቡልነት ያለው መንግስት ማደራጃ ነው። ሶስተኛውና ዋነኛው የራስ እድል በራስ የመወሰን መብት አንቺ ያስቀመጥሽውና የዜጎች የተጠያቂ መንግስት የመመስረትና ያለመመስረት እንዲሁም የፖለቲካ ስልጣን የሚገድቡበት ስርዓት ነው። ከዚህ አንጻር ያየነው እንደሆነ ህገ መንግስቱ በአንቀጽ 8 በግልጽ ማንኛውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ውስጥ ያሉ ዜጎች ስርዓተ መንግስታቸው በምርጫ አንቀጽ 38 ባስቀመጠላቸው የመምረጥ መብት አላቸው። ይሄ መብት ለነሱ ባለመብት ያደርጋቸዋል። ለመንግስታት ደግሞ በአንቀጽ 13 ንዑስ ቁጥር 1 እንዲሁም በአንቀጽ 9 ንዑስ ቁጥር 2 መሰረት ባለ ዕዳ ወይም የግዴታ ተሸካሚ ያደርጋቸዋል። ስለዚህ የትግራይ መንግስት ምርጫ እንዲካሄድ የማድረግ ግዴታ ነው ያለው በመጀመሪያ ደረጃ። ሁለተኛ የህገ መንግስታዊነት መርህ ነው። ህገ መንግስቱ ነው የበላይ። ህገ መንግስቱ ነው የበላይ ብቻ አይደለም፣ ከህገ መንግስታዊ ስርዓት ውጪ ስልጣን መያዝ አይቻልም። ይህ ማለት ምንድን ነው? በትርጉም ሰበብም ስልጣን ማራዘም አይቻልም። በነገራችን ላይ ትርጉምም እኮ የክልሎች ምክር ቤት ስልጣን ማራዘምን አልተጠየቀም። ባልተጠየቀበት መወሰኑ ብቻ ሳይሆን ቢጠየቅም አይችልም። ይህ ህገ መንግስታዊ ተግባር ነው። ሂደቱ ራሱ ሂደቱም ውጤቱ ምክንያቱ ሂደቱ ውጤቱ ይህ ህገ መንግስታዊ ነው። ለምን? ህገ መንግስቱ አንቀጽ 9 ንዑስ ቁጥር 3 ካነበብነው ማንበብ የምንችል ይመስለኛል። በግልጽ ቋንቋ የሚለው በዚህ ህገ መንግስት ከተቀመጠው ስርዓት ውጪ ስልጣን መያዝ አይቻልም ነው የሚለው። በዚህ ህገ መንግስት ከተደነገገ ውጪ በማንኛውም አኳን ትርጉም ጨምሮ ማለት ነው የመንግስት ስልጣን መያዝ የተከለከለ ነው የሚለው። በአንቀጽ 8 ንዑስ ቁጥር 3ም የኢትዮጵያ ብሔር ብሔረሰቦችና ህዝቦች የኢትዮጵያ ሉዓላዊ ስልጣን ባለቤቶች ናቸው ብቻ ሳይሆን ሉዓላዊነታቸው የሚገለጸው በዚህ ህገ መንግስት መሰረት በሚመርጧቸው ተወካዮቻቸውና በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካይነት ይሆናል ነው። ይሄ ብቻ ግን አይደለም። አንቀጽ 12 ያየን ከሆነ የመንግስት አሰራር ለህዝብ ግልጽ በሆነ መንገድ መከናወን መቻል አለበት። ማንኛውም ኃላፊና የህዝብ ተመራጭ ኃላፊነቱን ሲያጎድል ተጠያቂ ይሆናል ነው የሚለው። ምናልባት ምርጫው መራዘሙ በወንጀል ያስጠይቅ ካልሆነ በስተቀር ትክክል ሊያደርገው አይችልም። ነገር ግን ወደ ትግራይ መንግስት ስለሆነ እያየን ያለ ነው፣ መንግስት የማደራጀት ግዴታ አለበት በአንቀጽ 13 ንዑስ ቁጥር 1።
መንግስት የማደራጀት ግዴታ ብቻ ሳይሆን የዜጎች መብት የማክበርና የማስከበር ግዴታ አለበት። ራስን በራስ የማስተዳደር መብት ህገ መንግስታዊ መብቱ ነው። ባንቀጽ 39 ብቻ አይደለም፣ ባንቀጽ 52ም። ባንቀጽ 52 እኮ በግልጽ ምንድን ነው የሚለን? የህገ መንግስቱ የማክበርና የማስከበርና የመከላከል ግዴታ ብቻ አይደለም የሚያስቀምጣቸው። በክልሉ አንቀጽ 52 በክልሉ ህገ መንግስቱ ለፌደራል መንግስት በተለይም ለፌደራል መንግስትና ለክልሎች በጋራ በግልጽ ያልተሰጠ ስልጣን የክልል ስልጣን ይሆናል ከማለቱ በላይ ራስን በራስ ማስተዳደር ዓላማ ያደረገ ክልላዊ መስተዳድር የማዋቀር ስልጣን የክልሉ ነው። የህግ የበላይነት የሰፈነበት ዲሞክራሲያዊ ስርዓት የመገንባት ስልጣን፣ ህገ መንግስቱ የመጠበቅና የመከላከል ስልጣን የክልሉ ነው። ፌደራል መንግስት የሚያደራጅለት አይደለም። ስለዚህ ይሄ የስልጣን ማዳረጃ ግዴታው ነው እየተወጣ ያለው። የመንግስት ተጠያቂነት ማዕቀፉ ነው እያከበረ ያለው። የፌዴራሊዝም ባህሪ መሆኑ ብቻ አይደለም። የኢፌድሪ ህገ መንግስት ይፈቅድለታል። ከኢፌድሪ ህገ መንግስት ውጭ ግን የዓለም አቀፍ ህግም ይፈቅድለታል። እስቲ እንያቸው። በዓለም አቀፍ ህግ ትልቁ ሰነድ የምናገኘው የተባበሩት መንግስታት ቻርተር ነው። አንቀጽ 1 በግልጽ ስለ ሰልፍ ዲተርሚኔሽን ራይት ያወራል። አንቀጽ 55 በግልጽ ስለ ሰልፍ ዲተርሚኔሽን ያወራል። አንቀጽ 1 እና 55 ብቻ አይደለም፣ ከዩኤን ቻርተሩ ተከትሎ ያለው ዩዲኤችአር የሚባለው ሰነድ ስለ ምርጫ ያወራል። ማንኛውም ምርጫ ፐሬዲክ መሆን አለበት ወይም ጊዜውን ጠብቆ መደረግ መቻል አለበት አይደለም፣ ግልጽና ፍትሃዊ መሆን መቻል አለበት፣ ተአማኒ መሆን መቻል አለበት ይላል። ፐሬዲክ ካልሆነ ወይም ጊዜውን ጠብቆ የማይካሄድ ከሆነ ስልጣን ያለ ገደብ ይሆናል። በባዕዳውያን አጠቃቀም ፓወር ዊዛውት ሊሚት ኢዝ ናቲንግ ይባላል። ሊሚቱ ጊዜው ነው። ስልጣን ያለ ጊዜ ገደብ ትርጉም የለውም። ትርጉም የለውም ብቻ ሳይሆን አምባገነንነትና ፈላጭ ቆራጭነት ይፈጥራል ነው። አንቀጽ አንድ የመጀመሪያዎቹ አንቀጽ የ1966ቱ ICCPR ተብሎ የሚታወቀው ወይም ኢንተርናሽናል ኮቨናንት ኦን ሲቪል ኤንድ ፖለቲካል ራይት ተብሎ የሚታወቀው እንዲሁም ኢንተርናሽናል ኮቨናንት ፎር ኢኮኖሚክ ኤንድ ሶሻል ካልቸራል ራይት ተብሎ የሚታወቀው ወይም የዓለም አቀፍ የሲቪልና የፖለቲካ መብቶች ቃል ኪዳን፣ የዓለም አቀፍ የማህበራዊ ኢኮኖሚያዊና ባህላዊ መብቶች ቃል ኪዳን ሰነዶች አንቀጽ አንድ በግልጽ የሚያወሩት ሰልፍ ዲተርሚኔሽን ራይት ወይም የራስ እድል በራስ የመወሰን መብት ነው። ከዓለም አቀፍ ብቻ ግን አይደለም። አህጉራዊ ሰነድም የአፍሪካ ሰብአዊ መብቶች ቻርተር አንቀጽ 13 አንቀጽ 19 እና 20 ካየ ናቸው። ምርጫ ወቅቱን ጠብቆ ነፃና ፍትሐዊ ሆኖ መካሄድ ብቻ ሳይሆን ይህንን ምርጫ ያላደረጉ መንግስታት በአፍሪካ ህብረትም ጭምር መቀመጫቸው እንዲያጡ ብቻ አይደለም፣ ህገወጥ የሆኑ መንግስታት እንዳይቀበል በምንም መልኩ የማይፈቅድበት ሁኔታ ነው ያለው። ከዚህ አንጻር ያየነው እንደሆነ በዓለም አቀፍ ህግም የትግራይ ምርጫ መከናወን ቅቡል ነው ብቻ አይደለም፣ የአገሮች ልምድም አለ። በነገራችን ላይ ለምሳሌ የካናዳ መንግስት በየአምስት ዓመቱ ነው ምርጫ የሚያካሄደው። ኪቤክ ግን በየአራት ዓመቱ ነው የራሷ ምርጫ የምታካሄደው። ኪቤክ የራሷ ምርጫ መካሄድ ብቻ አይደለም፣ አሁን ለማዕከላዊ መንግስቱ ወይም ማዕከላዊ የሆነ ያለው በራሱ ስለሆነ ነው ለማዕከላዊ መንግስቱ ድጋፍ ፌዴራል መንግስቱ ፌዴራሊዝሙ እያፈረሰው ስለሆነ ማዕከላዊነት ቅርጽ እየያዘ ስለሆነ መሀል ላይ ያለው መንግስት ነው ማዕከላዊ መንግስቱ የሚለው ቃል የተጠቀምኩት። ድጋፍ ከሚያደርጉ ሀገሮች የአሜሪካ ስቴቶች እኮ ምርጫ በራሳቸው ያካሄዳሉ። አዲስ ነገር አይደለም ይሄ። ስለዚህ ከዚህ አንጻር ካየነው ከህግ አንጻር ቅቡልነት አለው። የትግራይ ግን ለየት የሚያደርገው ደግሞ አንድ ባህሪ አለ። እንደሚታወቀው የትግራይ ህዝብ ረጅም ያልተቋረጠና የራሱ ታሪክ ያለው ህዝብ ነው። የራሱ ቋንቋ፣ የራሱ ፊደል፣ የራሱ ሙዚቃ፣ የራሱ ስልጣኔ ብቻ አይደለም የራሱ መንግስትነትም ጭምር የነበረው ህዝብ ነው። መርከብ፣ ወርቅ
መገበያ ገንዘቦች ንግድና ዲፕሎማሲ ጭምር የነበሩት ህዝብ ነው። ይሄ ያልተቋረጠ የሥርዓተ መንግስት ስልጣኔ የራሱ ዋጋ አለው። ዋጋ ብቻ ሳይሆን ቀጣይነት ያለው የፖለቲካ ህላዊ እንዲኖረው ያደረገ ሂደት ነው። ባለፉት ሥርዓቶችም ጭምር ያልተቋረጠ ነው። ይሄ ለሉዓላዊነትና የራሱ እድል በራሱ የመወሰን መብቱ ኩሩዋጋ እየከፈለ የመጣ ነው። ለራሱ ብቻ አይደለም፣ በነገራችን ላይ ለጎረቤት ህዝቦችም ጭምር መስዋዕትነት ከሉዓላዊነት ለሉዓላዊነት ካለው ቀናኢነት ሉዓላዊነቱ አሳልፎ የማይሰጥ መሆኑ ብቻ ሳይሆን ለአንዳንዶቹ ጎረቤት አገሮች ሉዓላዊነትም ጭምር መስዋዕትነቱ የሆነ ህዝብ ነው። ስለዚህ ምርጫ የትግራይ ህዝብ የትግል ውጤት ነው። በተፈጥሮ በትግል ወቅትም ነው። በነገራችን ላይ የትግራይ ህዝብ ራሱን በራስ የማስተዳደር መብቱና የመምረጥ ተግባራት ሲያከናውን የነበረው አዲስ ነገር አይደለም። ይሄ ማለት ምንድን ነው? በፖለቲካል ኮንሽስነስ የሚሉት ወይም የፖለቲካ ንቃተ ህሊናም ጭምር ስርዓተ መንግስታዊ እያደረገ እየተለማመደ የመጣ ህዝብ ነው። ይሄ የኢፌዴሪ ህገ መንግስት እንዲሁም የክልሉ ህገ መንግስትም የትግል ውጤቴ ነው የሚል እምነት ያለው ብቻ ሳይሆን ለህገ መንግስታዊ ታማኝነት አሁንም ቁርጠኛ መሆን አይደለም መስዋዕት ለመክፈል የተዘጋጀ ህዝብ መሆኑ ይህንን ውሳኔ እንዲወስን አድርጎታል። ስለዚህ ከዓለም አቀፍ ህግ፣ ከኢፌዴሪ ህገ መንግስት አንጻር፣ ከሀገሮች ልምድ እንዲሁም ከትግራይ ህዝብ ቀጣይነት ያለው ያልተቋረጠ ፖለቲካዊ ህላዊ አንጻርም ጭምር ለእኔ ውሳኔው ተገቢና ተገቢ ነው የሚል እምነት ነው ያለኝ። ስለዚህ ይህ የምርጫ ሂደት የፌዴራሊዝም ስርዓቱን በዋናነት ከማጠናከርና የዲሞክራሲ ስርዓት እንዲበልጥ ከማጎልበት አኳያ ሊኖረው የሚችለው ጠቀሜታ ምንድን ነው? ህገ መንግስቱ መግቢያ የተመለከትነው ከሆነ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ነው የሚለው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች አንድ ራዕይ አለን ይላል። አንድ የኢኮኖሚና የፖለቲካ ማህበረሰብ እንገነባለን ይላል። ነገር ግን ይህ አንድ የኢኮኖሚና ፖለቲካ ማህበረሰብ ስንገነባ ሶስት ግቦች አሉን ይላል። ዘላቂ ሰላም፣ ዋስትና ያለው ዲሞክራሲ፣ ቀጣይና ፈጣን የሆነ ልማት ወይም እድገት ይላል። ይህንን ማለቱ ብቻ ሳይሆን ይህንን ስንገነባ ግን ሁለት ምሰሶዎች አሉን ይላል። ምንድን ነው ምሰሶው? የህግ የበላይነትና በእኩልነትና በመፈቃቀድ የተመሰረተ አገር ግንባታ ነው የሚፈልገው የህገ መንግስት። መፈቃቀድ የምንለው አሁን ለዲሞክራሲያዊ ስርዓት ግንባታ የትግራይ ምርጫ ማካሄድ ትልቅ ምርታ ነው፣ ትልቅ ተሞክሮ ነው። ለዲሞክራሲያዊ ስርዓት ግንባታ ብቻ አይደለም፣ የፌዴራል ስርዓቱ እንዲያብብም የሚኖረው አስተዋጽኦ ቀላል አይደለም። የኢትዮጵያ ብሔር ብሔረሰቦች የሚታገሉለት ግብና ራዕይ ስላላቸው ቅድም ያስቀመጥ ነው። ያ ግብና ራዕይ የሰመረ እንዲሆን ብቻ አይደለም፣ የመስዋዕትነት ማስፈንጠሪያም ጭምር ነው ይሄ ምርጫ። ከዚህ አንጻር ፌዴራሊዝሙን ብቻ ሳይሆን ህገ መንግስታዊ ስርዓቱ እንዲቀጥልም የራሱ አስተዋጽኦ አለው የሚል እምነት ነው ያለኝ። መልካም። ምናልባት ስለዚህ ይሄ የትግራይ ክልል ምርጫ የፌዴራሊዝም ስርዓቱ ይበልጥ እንዲያብብ የዲሞክራሲ ስርዓቱንም እንዲጎለብት የሚያደርግ ህገ መንግስቱንም የሰጠውን ኃላፊነት እንዲጠብቁ የሚያደርግ ከሆነ ክልሎች ለምንድን ነው የትግራይን ፈለግ መከተል ያልቻሉት? ክልሎች ያልተከተሉበት ምክንያት ቀላል ይመስለኛል። ቅድም ገልጸናል፣ የክልል መስተዳድሮች እኮ ፈርሰዋል ብለናል። ፈርሰዋል ብቻ ሳይሆን የክልል መስተዳድሮች ተቋቁመው የነበሩት የክልል መስተዳድሮች የክልል ህገ መንግስታትም ጭምር ተንደው ባለስልጣናት በምደባ የተመደቡባቸው ናቸው። ስምንቱም ተነጋግረን አልቀደም ስምንቱም ክልሎች ባለስልጣናት እንደ አጋጣሚ የሁሉም ክልሎች ህገ መንግስቶች አውቃቸዋለሁ።
የሁሉም ክልሎች ህገ መንግስታት ስልጣን የሚያደራጁበት ድንጋጌ አሸናፊ ፖለቲካ ፓርቲ ነው ወይም ጣምራ ፖለቲካ ፓርቲዎች ናቸው በክልል ህገ መንግስታት አስፈጻሚውን የሚያደራጁት። አሁን ግን አስፈጻሚ አካላት ስምንቱም ክልሎች ላይ ተቀይሯል። አስፈጻሚ አካላት ናቸው ክልሎች እየመሩ ያሉት ብቻ ሳይሆን የተመረጡ ሳይሆኑ የተመደቡ ክልሎች ናቸው እየዘወሯቸው ያሉት። ስለዚህ የክልል ህገ መንግስታትም ጭምር እንዲናዱ በመደረጉ ምክንያት ነው ክልሎች ይሄንን ለማድረግ ያልቻሉት። ይሄ ማለት ግን እዚህ ጋር አንድ ጥንቃቄ መደረግ ያለበት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ፈቅደዋል ማለት ግን አይደለም። ለዚህም ነው እኮ ደቡብ ላይ ያለው የብሔር ብሔረሰቦች ጥያቄ ከየትኛውም ዘመን በላይ ከፍተኛ ጣራ ላይ ነክቷል። ኦሮሚያ ላይ ያለው ጥያቄ ከፍተኛ ጣራ ላይ ነክቷል። ሌሎችም እንደዚሁ። ስለዚህ ክልሎች እንደ ተመክሮ ለመውሰድ ህዝቡ እና አሁን ያለው ያስፈጻሚ አካል ለይተን ማየት ያለብን ይመስለኛል። በእንደዚህ አይነት ሁኔታ የክልሎችና የፌደራል መንግስት መለያየት በተለይ በትግራይ ክልልና በፌደራል መንግስት መካከለ ያለው እንደዚህ ጫፍና ጫፍ የደረሰ ልዩነት የፌደራል መንግስት አዳ የትግራይ ክልል የምርጫ ውጤት ሊቀበል ይችላል? ሂደቱንም ውጤቱንም ሊያመቀበል? ይሄ ምርጫ የፌደራል መንግስት ምርጫ አይደለም። እንዲቀበለውም አይጠበቅም። በትግራይ የሚገኙ ብሔር ብሔረሰቦችና ህዝቦች ምርጫን ቅቡልነቱም ተአማኒነቱም የትግራይ ክልል ብሔር ብሔረሰቦችና ህዝቦች ጉዳይ ነው። በራሳቸው ጉዳይ ሌላ ወገን ጣልቃ እንዲገባ መፈቀድም ያለበት አይመስለኝም። የመጀመሪያው ቅቡልነቱ የሚወሰነው በማን ነው? በትግራይ ክልል ህዝቦች ብሔር ብሔረሰቦችን ጭምር ማለት ነው። የፌደራል መንግስቱ እኮ እያልን ያለ ነው ተረፈ ስልጣን ይዞ እየቀጠለ ያለው ህገ መንግስታዊ ወደሆነ ፈላጭ ቆራጭነት እየገባ ያለ ነው። ከዚህ አንጻር እንዲቀበለውም አይጠበቅም። መነሻዬ ምንድን ነው አቶ በሪሁ ለዚህ? ምክንያቱም የፌደራል መንግስት ራሱን ህገ መንግስቱ ጠባቂ አድርጎ የትግራይ ወይም የትግራይ ባይለም እንኳን ምርጫን እናካሄዳለን በሚሉ ወይም ህገ መንግስቱን በሚንዱ አካላት ላይ እርምጃ እንወስዳለን ብሏል። ስለዚህ ራሱን የህገ መንግስቱ ጠባቂ ወይም ህገ መንግስታዊ አድርጎ ነው የፌደራል መንግስት የቀረበው። ስለዚህ ከዚህ አንጻር ባይቀበለውስ ሊመጣ የሚችለው ጣጣ ምንድን ነው? መልካም። የፌደራል መንግስቱ ስልጣኑ አንቀጽ 51 ላይ ነው የተቀመጠው። ህገ መንግስቱን ይጠብቃል፣ ይከላከላል። የህገ መንግስት የመጠበቅና የመከላከል አንቀጽ 52ም በግልጽ ለክልል መንግስታትም ተሰጥቷል። የኃላፊነታቸው ነው የክልል ህገ መንግስታትም። ነገር ግን እየጠበቀው ነው ወይ ነው? የፌደራል መንግስቱ እየናደው ነው? ለምሳሌ አሁን እያወያየን ባለው ጉዳይ የምርጫ ጉዳይ ነው። ምርጫ መካሄድ ህገ መንግስት መናድ ነው ወይስ ህገ መንግስት ማስከበር ነው ጥያቄው የሚሆነው? ምርጫ መካሄድ ህገ መንግስቱ ማክበር ነው። እንዴት ነው ማክበር የሚሆነው? አንቀጽ 8 ላይ የተቀመጠው የብሔር ብሔረሰቦች መብት ማሟላት ነው። አንቀጽ 38 ላይ የተቀመጠው የዜጎች መብት ማስከበር ነው። አንቀጽ 9 ንዑስ ቁጥር 3 ላይ የተቀመጠው ስርዓተ መንግስት ከህገ መንግስት ውጪ እንዳይሆን ማድረግ ብቻ አይደለም። አንቀጽ 56 ላይ የተቀመጠው የፖለቲካ ስልጣን ወይም አስፈጻሚ አካል ማደራጃ ተግባር ነው። ስለዚህ ይህ ህገ መንግስታዊ የሆነ ያለው የፌደራል መንግስቱ ነው። ለዚህም ነው የፌደራል መንግስቱ በህገ መንግስቱ የተሰጠው ተግባር አልፈጸመም። አለመፈጸም ብቻ ግን አይደለም፣ ይሄ ህገ መንግስታዊ ተግባሩ እንዲቀጥል ህገ መንግስታዊ በሆኑ ኃይሎችም ጭምር ጉዳት አደርሳለሁ በማለት ይህ ህገ መንግስታዊነት እያራመደ ነው የሚባለው። ምን አይነት ቀውስ ሊከተል ይችላል ነው? በእኔ እምነት
ቀውስ ለመፍጠር ፍላጎት የለም የሚል እምነት የለኝም። በእኔ እምነት ግን ቀውስ ለመፍጠር መፈለግ ብቻውን ቀውስ ሊያመጣ ይችላል። በአንድ በኩል ቀውስ እፈጥርበታለሁ የምትለው አውድና ህዝብ ለቀውስ ያለው አቅም መመርመር ይፈልጋል። በሌላ በኩል ያንተ አቅም መመርመር ይፈልጋል። በመሰረቱ ቅድም አንቺም ስትገልጪው እንደነበረው የሀገር መከላከያ ሚኒስትር ለምሳሌ ኢትዮጵያ ብሔር ብሔረሰቦችና ህዝቦች አንጡራ ሀብት ነው። የፌደራል መንግስት አንጡራ ሀብት አይደለም። አይቻለው አንድ የመከላከያው ባለስልጣን ከአዲስ ዘመን ጋር ባደረጉት ቃለ መጠይቅ የሰጡት መግለጫ ከህገ መንግስቱ አንጻር ተገቢ ላይሆን ይችላል። ነገር ግን እንደ ተቋም ነው ማየት ያለብን። ይሄ ተቋም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ሉዓላዊነት ማስከበሪያ ተቋም ነው። ስልጣን ማስጠበቂያ ተቋም አይደለም። ስልጣኑ ግን ማስጠበቅ ያልቻለ መንግስት ነው ይሄ መንግስት። ስለዚህ ፍላጎት ቢኖራቸውም አቅም ሲኖራቸዋል ወይ የሚል ጥያቄ አለኝ ቀውስ ለመፍጠር። ይሄ ስል ግን ቀውሶች የተፈጠሩ አይደለም እያልኩ አይደለም። ለምሳሌ የምናውቃቸው ከኤርትራ መንግስት ጋር በመተባበር በትግራይ ላይ የማያባራ ቀውስ ለመፍጠር ከስነ ልቦና ጦርነት ጀምሮ በማህበራዊ ሚዲያ ሳይሆን ሚዲያም ከፍተው ስያሜም አላቸው ጨምሮ በተናጠል የትግራይ ተወላጆች ማጥቃት እስከ የትግራይ መንግስት ላይ ቀውስ ይፈጥራሉ የሚሏቸው አማራጭ ዘዴዎች ግን እየተጠቀሙ ስለመሆናቸው ግን የማይታበል ሀቅ ነው። ይሄ ሀቅ ይዘን ነው ይሄንን ይያልን ያለ ነው። ይሄንን የኢትዮጵያ ብሔር ብሔረሰቦችና ህዝቦችም የሚረዱት ይመስለኛል። የኢትዮጵያ ብሔር ብሔረሰቦችና ህዝቦችም የሚረዱት ብቻ አይደለም፣ አቅም ማቸው እስከፈቀደ ድረስ በየራሳቸው እኮ አሁን ኦሮሚያ ሰላም ነው እንዴ? ደቡብ ሰላም ነው እንዴ? ሐረሪ ሰላም ነው? ሶማሊያ ሰላም ነው? አይደለም። እነሱም እኮ ፈልገውት አይደለም። ፈላጭ ቆራጭ የሆነ መንግስት በሚያሳድርባቸው ተጽዕኖ ውስጥ ሆነውም እየተገለሉ መሆናቸው የትግራይ ብሔራዊ ክልላዊ መንግስትም ይሄንን ቀውስ የመመከት አቅም ያለው ይመስለኛል። ከሰሞኑ ስላለው የፖለቲካ ትኩሳት ደግሞ እናንሳ። ምናልባት ምርጫን ተከትሎም ሊሆን ይችላል፣ ከምርጫ መራዘም ጋር ካለው ውጥረት ጋር ይመስለኛል ከፖለቲካ ፓርቲ አመራሮች ጋር በተለያዩ ጊዜያት የሚሰጧቸው አስተያየቶች ሊያመጡት የሚችሉትን ጫና ወይም ችግር ታሳቢ ያደረገ እርምጃዎች እየተወሰደ ነው ያለው። ምናልባት የአርቲስት ሀጫሉ ሁንዴሳ ግድያን እንደ ምክንያት በመጠቀም የሚሉ አካላት ወይም አስተያየቶች እንደተጠበቁ ሆነው፣ ስለዚህ ከአቶ ጃዋር መሐመድ እስከ አቶ በቀለ ገርባ፣ ከኢንጂነር ይልቃል ጌትነት እስከ አቶ ልደቱ አያሌው፣ ከቀናት በፊት ከህወሓት እስከነ አቶ ተወልደ ገብረ ጻድቃን ጀምሮ የተለያዩ የፖለቲካ አመራሮች እየታሰሩ ነው ያሉት። ስለዚህ በዚህ ሀገር ሰላማዊና ህጋዊ ተቃውሞ ማድረግ የማይቻልበት ደረጃ ተደርሷል የሚሉም አሉ። ሙሉ በሙሉ ዝግ ሆኗል ማለት እንችላለን? የህወሓት መግለጫ ያየነው እንደሆነ ተገደን የምንገባበት ቢሆንም አሁን ስልጣን ላይ ያለው መንግስት አምባገነን ነው። ስልጣን ላይ ያለው መንግስት አምባገነን መሆኑ ብቻ ሳይሆን ሰላማዊ መንገድም ዘግቷል የሚል ነው። ሰላማዊ መንገድ ዘግቷል ወይስ አልዘጋም የሚለው የፖለቲካ ምህዳሩን በመመርመር ነው የምናየው። ቅድም እንደገለጽነው የዲሞክራሲያዊ ስርዓት ግንባታ ያለ ፖለቲካ ፓርቲዎች የሚታሰብ አይደለም። የፖለቲካ ፓርቲዎች ማበብ መቻል አለባቸው። ያለ ዜጎች ተሳትፎም የሚታሰብ አይደለም። የፖለቲካ ፓርቲዎች መኖርና የዜጎች ተሳትፎ የምርጫ ሂደትን እንደ
ስልጣን ማደራጃ መንገድ ካልተጠቀምክም የሚቻል አይደለም። አሁን ያለው የሀገሪቱ ተጨባጭ ሁኔታ ግን እነዚህን የማገድ ተግባር ነው። ለምሳሌ የሀጫሉ እንደሳ እንደ ምክንያት ሆኖ ሊሆን ይችላል። ነገር ግን እዚህ ሀገር የሰብአዊና ዲሞክራሲያዊ መብቶች ረገጣ እንዲሁም አፈና ባለፉት 2 ዓመታት እጅግ ወደ መቀመቅ የወረደ የነበረበት ሁኔታ ነው የሚያሳየው። እንደሚታወቀው መነሻና አድርግ ሰብአዊ መብቶች እየተከበሩ ነው ወይ? መልሳችን አይደለም ነው። ከመሰቀል እስከ በጠራራ ፀሐይ የሚገደሉ ህዝቦች አይተናል። ካንድ ግለሰብ እስከ ዘር ማጥፋት ወንጀል የተፈጸመባቸው ህዝቦች አይተናል። የቅማንት ምሳሌ ይሆነናል። ያወዳይ የዘር ማጥፋት ጭፍጨፋ በኦሮሚያና በሶማሊያ መሃል ምሳሌ ይሆነናል። በህይወት የመኖር መብታቸው ነው ያጡ ያሉት እነዚህ ሰዎች፣ ግለሰቦችም እንበላቸው ቡድኖች። የአካል ደህንነት መብታቸው ነው። የሚፈናቀሉ ህዝቦች አሉ ስንል ከቤት ንብረታቸው አካላቸው እየተጎሳቆለ ነው። ስለዚህ አፈናው እየቀጠለ ነው። ዲሞክራሲ ግንባታው ያየን እንደሆነ መድብለ ፓርቲዎች እያበቡ ነው ወይስ አመራሮቻቸው በማሰር ፖለቲካዊ እምነታቸው እንዲለቁ ከማድረግ እስከ የፖለቲካ ተሳትፏቸው ማገድ የደረሰ ሂደት መሆኑ ማየት ይቻላል። ለዚህ ነው በሕገ መንግስቱ የተቀመጠው የመድብለ ፓርቲ ስርዓት ግንባታ ወደኋላ ተመልሷል። ሰብአዊና ዲሞክራሲያዊ ስርዓት መከበር ግዴታውን መወጣት ብቻ ሳይሆን ለምሳሌ ሀጫሉ እንዳይሞት የመከላከል ግዴታ አለበት መንግስት። የመከላከል በህይወት የመኖር መብቱ የመከላከል ግዴታም ጭምር ነው ያለበት። ከሞተ በኋላ እንኳን የፍትህ ስርዓቱ በሚፈቅደው ልክ ፍትህ የመስጠት ግዴታ አለበት። ቅድም ግን እንደገለጽኩልሽ ሀጫሉ ብቻ ሳይሆን ሌሎች ዜጎችም ጭምር በጠራራ ፀሐይ የተገደሉ ሰብአዊና ዲሞክራሲያዊ መብቶቻቸው በሚፈቅደው ልኩ ዲ ፕሮሰስ ኦፍ ሎው የምንለው የፍትህ ሂደቱም ህግ በሚፈቅደው መልኩ አልተካሄደም። እንደው ፍርድ ቤቶች የተዘጉበት የፌዴራል ፍርድ ቤቶች የተዘጉበት ሁኔታ ነው ያለው። ስለዚህ በእኔ እምነት ይሄ ስርዓት የራሱ ስልጣን መደላድል ለማደራጀት ሁሉም ሰብአዊና ዲሞክራሲያዊ መብቶች ሚዲያዎችም ጭምር በነገራችን ላይ መረጃዎች እኮ እየጠፉ ነው። ለምሳሌ የኢንጂነር ስመኘው ግድያ ብቻዋን እኒና ስቴዲየም አካባቢ የነበረው ሲሲቲቪ ተነቅሎ እኮ ነው ግድያው የተፈጸመው። ሲሲቲቪ መነጋገሪያ ሆኖ ነበር በወቅቱ። መረጃዎችም እንዲጠፉ ሆን ተብሎ። ስለዚህ የሰብአዊ መብት እና የዲሞክራሲያዊ መብት ባልተከበረበት፣ የመድብለ ፓርቲ ስርዓት ግንባታ በሌለበት፣ የመድብለ ፓርቲ ስርዓት ግንባታ አራማጆች የሚባሉ የፖለቲካ ፓርቲዎች እየተዘጉ አመራር እንዲያጡ ህዝቡ እንዳይደራጅ እየተደረገበት ባለበት ሁኔታ ሰላማዊ የፖለቲካ ሂደት ሊኖር አይችልም። ከዚህ አንጻር ካየነው መግለጫዎቹ ትክክል ናቸው ማለት ነው። እርስዎ ማንስቶታል ከኢንጂነር ስመኘው ግድያ ጀምሮ አሁን ደግሞ ተራ የመንግስት የስራ ኃላፊዎች ተራው ዜጋ ጋር የደረሰ ግድያ አለ። ስለዚህ እነዚህ ግድያዎች ምናልባት ጠቅላይ ሚኒስትሩ ወደ ስልጣን ሲመጡ ምን ብለው ነበር? የፍትህ ስርዓቱን ከፖለቲካ ጫና ነጻ እናደርገዋለን እናላቀዋለን ብለው ነበረ። አሁን ደግሞ ግድያዎች ወይ የሆኑ የወንጀል ድርጊቶች ሲፈጸሙ ጠቅላይ ሚኒስትሩ ራሳቸው አስቀድሞ የሚሰጡት የፖለቲካ ፍረጃዎች እንደተጠበቁ ሆኖ እነዚህ ሂደቶች የፍትህ ስርዓቱን የዳኝነት ነጻነቱን እንዴት ያዩታል እርሶ? ከፍትህ ስርዓቱ ያየን እንደሆነ ከምርመራ በፊት ወንጀል መከላከልም ይባላል። ወንጀሎች ተበራክተዋል ወይስ ቀንሷል? ምንም መረጃዎች የሚያሳዩት ወንጀሎች መበራከታቸው ነው። የፍትህ ስርዓቱ በወንጀል መከላከል ረገድ ትልቅ ጉዳት የደረሰበት መሆኑን ነው ማየት የምንችለው። ሁለተኛው በወንጀል ምርመራ ረገድ ነው። ወንጀል ምርመራም በተመሳሳይ የወንጀል
ምርመራው እና የወንጀል መከላከሉ ድክመት ለጠቅላይ አቃቤ ሕግ ስራዎችም መሰረት ናቸው። ወንጀል ፈጻሚ ካልታወቀ ይዘጋል አቃቤ ሕግ። ወንጀል ፈጻሚ ካልታወቀ ፍትህ የሚባል አያገኝም ማለት ነው። ሟች ይኖራል፣ የሟች ቤተሰብ ፍትህ አያገኝም። ይሄ ሕግ ለሰዎች እኩል ነው የሚለው አይሰራም። ሟች ይካዳል፣ ገዳይ እንደፈለገ ይሆናል ማለት ነው። ፍርድ ቤቶችም በተመሳሳይ መልኩ የፍትህ ስርዓቱ ሙሉ በሙሉ የተናደበት ሁኔታ ነው የምናገኘው። የህግ የበላይነት ሙሉ በሙሉ የተናደበት ሁኔታ ነው የምናገኘው። ነገር ግን ከዚህ አልፎ ተርፎ አሁን የፍትህ ስርዓቱ በግልጽ በጠቅላይ አቃቤ ሕግ ተቋም ስንት የውጭ ሀገር ሰዎች እንዳሉ ምናልባት አቃቤ ሕጎች የሚናገሩት ነው። ፍርድ ቤት አካባቢ ስንት የውጭ ተቋሞችና የውጭ ሀገር ሰዎች እንዳሉ የምናውቀው ነው የሚሆነው። የፍትህ ስርዓቱና የጸጥታና ደህንነት ተቋሙ ብሎም የመከላከያ ተቋሞችም ጭምር ቅድም የገለጽ ነው ጣልቃ ገብነት የፍትህ ስርዓቱ ላይም ያለ መሆኑ በዚህ አጋጣሚ ታሳቢ ማድረግ ተገቢ ይመስለኛል። እነዚህ ሁኔታዎች የፍትህ ስርዓቱ በተፈለገው ህዝባዊ ኃላፊነቱ፣ ህጋዊ ኃላፊነቱ እንዳይወጣ ያደረጉት ሁኔታ መኖሩን በቀጥታም ይሁን በተዘዋዋሪ የእኛ ባልደረቦች የነበሩ የሚያረጋግጡት ሀቅ ነው። ሪፖርቶቹም ይህንን ነው የሚያሳዩት። በነገራችን ላይ የሚሰጡ ፍረጃዎችም አሉ። ለምሳሌ አርቲስት ሀጫሉ ሁንዴሳን ካነሳን ቀድሞ ነው ምንም አይነት የምርመራ ስራ ሳይጀመር ነው የኦሮሚያ ክልል ርዕሰ መስተዳድርን ጨምሮ ራሳቸው ጠቅላይ ሚኒስትሩም እናውቃቸዋለን እነከሌ ናቸው ወደሚል ነገር የተገባውና የአሁኑ የአርቲስት ሀጫሉ ግድያን ብቻ ሳይሆን ከዚህ በፊት የሴና 16ቱንም ጥቃት ካነሳን ከዛም በፊት የነበሩ ግድያዎችንም ልክ እንደዚሁ እናውቃቸዋለን አይነት ነገር ነው የነበረውና እነዚህ ነገሮች በፍትህ ስርዓቱ ላይ የሚያሳርፈው እንደዚህ አይነት ንግግሮች የሚያሳርፈው ጫና እንዴት ያዩታል እርሶ? ቀጥተኛ ጫና አለው። በመሰረቱ ህገወጥም ነው። መግለጫዎቹ ህገወጥ ናቸው። የምርመራ ውጤት ሳይገልጸው ስፖንታኒየስ ወይም ኢንሲደንታል የሆኑ ተጨባጭ ያልሆኑ መግለጫዎች ሲሰጡ ምርመራው የሚደረጀው መግለጫው ተከትሎ ነው ማለት ነው። ምርመራ መሆን ያለበት ወንጀል ተከትሎ የሚደረግ ማጣራት ነው። ነገር ግን ፈጻሚዎቹ በኋላ ነው የሚለዩት። ወንጀሉ ነው የሚያሳየው፣ ሂደቱ ነው የሚገልጻቸው። መግለጫ ከሰጠሽ ግን መግለጫው ነው ወንጀሉን የሚያበጀው ማለት ነው። ከዛ አልፎ ተርፎ ግን ለምሳሌ የጀነራል ሰዓረ ግድያ፣ አማራ ክልል ባለስልጣናት ግድያ፣ የጀነራል ገዛኢ አበራ ግድያ መፈንቅለ መንግስት ነው ሲሉ ነው ጠቅላይ ሚኒስትሩ መግለጫ የሰጡት። በእኛ የህግ ማዕቀፍ ህግ ግንባታ መፈንቅለ መንግስት የሚባል የለም። የህግ ቃል እንኳን አልተጠቀሙ፣ የህግ ቃልም አልተጠቀሙ። አንዳንዶቹ መግለጫዎች ለራሳቸውም ጭምር ክብር የማይመጥኑ ናቸው። የሌለ አትገልጽም። መፈንቅለ መንግስት የሚባል የወንጀል ህጉ ቢፈልጉት አንድ ቃል የለም። ለምንድን ነው መፈንቅለ መንግስት የሌለው ብሎ ቢጠይቁም፣ እንደ ስርዓት ህገ መንግስታዊ ስርዓት ነው እየተገነባ ያለው። መንግስታዊ ጥበቃ አይደለም፣ ህገ መንግስታዊ ጥበቃና ከለላ ያለበት ስርዓት ስለሚፈቅድ ነው። ህገ መንግስቱም ህገ መንግስቱ ተከትሎ የወጣው የወንጀል ህግም ከዚህ አንጻር ባየነው ጊዜ የሚሰጡ መግለጫዎች በሙሉ መግለጫው ተከትሎ ወንጀሎች እንዲደራጁ የሚያደርጉ ናቸው። ወንጀሎቹ አይደሉም። የወንጀል ድርጊቱ ፈጻሚዎች እንዲሁም ባህሪው አይነቱና ተግባሩ የሚወስኑት። ስለዚህ ከፍትህ ስርዓቱ መሰረታዊ ጽንሰ ሀሳቦች፣ ከፍትህ ስርዓቱ መሰረታዊ መመሪያዎች፣ ከፍትህ ስርዓቱ መሰረታዊ መርሆችና ሂደትም ጭምር ተቃራኒ ናቸው። እነዚህ መግለጫዎች የሚያሳድሩት ተጽዕኖም በዛው ልክ ዝንፈት ከማሳት አልፎ አቅጣጫ ከማሳት አልፎ መረጃ ከማጥፋት አልፎ የፍትህ ስርዓቱ ተገማች እንዳይሆን አይደለም፣ የፍትህ ስርዓቱ ጉዳት እንዲደርስበት የሚያደርጉ ቀጥተኛ ጠባሳዎች ናቸው በፍትህ ስርዓቱ የሚል እምነት ነው ያለኝ። አሁን ደግሞ በሀገሪቱ ከጸጥታና ደህንነት መዋቅር ጀምሮ እስከ መንግስት መዋቅር ስለተዘረጋው የውጭ ሀገራት ጣልቃ ገብነት እናንሳ።
በህዳሴ ግድቡም ጭምር ማለት ነው። ስለዚህ እንዴት ያዩታል ይህን ነገር? በተለይ ደግሞ ግልጽ ያልሆኑ ይዘታቸው የማይታወቁ ስምምነት ላይ ተደረሰ አልተደረሰም ከሚሉ መግለጫዎች ውጪ ስለ ይዘታቸው ግልጽ የማይደረግበት የውጭ ሀገር ስምምነቶች ከህዳሴ ግድብ ጋር ተያይዞ የሚደረጉ ድርድሮችም ግልጽ የማይደረጉበት ሁኔታ አለና በዚህ ሀገር እየተካሄደ ስላለው አጠቃላይ የውጭ ሀገር ጣልቃ ገብነት እንዴት ያዩታል? ይህ ነገር ሄዶ ሄዶስ እንደ ሀገር ምን ዋጋ ሊያስከፍለን ይችላል? የውጭና ደህንነት ፖሊሲው ምንድነው የሚለው የሚፈቅደውም ጭምር ማየት ያለብን ይመስለኛል። የኢትዮጵያ በአንቀጽ 86 በግልጽ እንደተቀመጠው ማናቸውም የሚደረጉ ከውጭ ሀገራት የሚደረጉ የሁለትዮሽ መሆን የሶስትዮሽ ስምምነቶች የኢትዮጵያ ብሔራዊ ጥቅም ያከበሩ መሆን መቻል አለባቸው። የኢትዮጵያ ብሔራዊ ጥቅሙ ደግሞ በህገ መንግስቱ የተቀመጠው መሰረታዊ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊና ከባቢያዊ ግቦች እና አላማዎች መሰረት ያደረገ መሆን አለበት። ይሄ ሲባል ለሀገር ሉዓላዊነት ከውጭም ከውስጥም ባለው ዋጋና ትርጉም ብሔራዊ ክብር ባስጠበቀ መልኩ ሊደረግ ይገባል ነው የሚለው መርሁ። ይሄ ሲደረግን ብሔራዊ ጥቅም በእኩልነት መመስረት መቻል አለበት። እኩልነትን በናደ መልኩ ድርድሩን መመራት የለበትም። የህዝቦች ጥቅምና ወንድማማችነት ብቻ ሳይሆን ሰላማዊ ግንኙነት ሊያመጣ በሚችል መልኩ መደረግ አለበት ነው የሚለን አንቀጽ 86። ከዚህ አንፃር የሚደረጉ ዓለም አቀፍ ስምምነቶች ያስፈጻሚው አካል ብቻ አድርጓቸው ተፈጻሚ የሚሆኑ አይደሉም። በአንቀጽ 55 ንዑስ ቁጥር 12 በግልጽ እንደተቀመጠው የህዝብ ተወካዮች ምክር ቤት ስምምነቶቹን የማወቅ ብቻ አይደለም፣ ስምምነቶቹ በብሔራዊ ጥቅም መለኪያ የመመርመርና የማጸደቅ ኃላፊነት አለበት። የውጭ ግንኙነት ፖሊሲው ወዳጅና ጠላት ሳይሆን ብሔራዊ ጥቅም መሰረት ያደረገ። ብሔራዊ ጥቅም ስንል የህዝቦች ሉዓላዊነት፣ የኢትዮጵያ ብሔራዊ መሰረት የሆነው መሬቱም አየሩም ማስከበር እና ማስከበር ነው። ህዝቡ መሬቱ አየሩ ማስከበርና ማስከበር፣ እንዲሁም ብሔራዊ ክብር ሊያስከብር የሚችል ድነት ነው ጠላቴ ብሎ ስለሚነሳ አንዱ የብሔራዊ ኩራት ሳንካ ድነት ስለሆነ ያ ድህነት ደግሞ የውርደት ካባ ሊሆን ካልሆነ በስተቀር ሉዓላዊነት በማስከበር ረገድ እንደ አንድ አደጋና ሳንካ ያስብ ስለነበረ የምስራቁም ይሁን የምዕራቡ ዓለም በብሔራዊ ጥቅማችን አጋዥ ከሆነ ድረስ ስምምነት እናደርጋለን ነው። ካምፕ የለውም የኢትዮጵያ ዲፕሎማሲ የነበረው። የአሁን ስምምነቶች ያየናቸው ከሆነ ምናልባት በዜና በመገናኛ ብዙሃን የሰማናቸው ከግብጽ ጋር በውል ያልታወቁ ስምምነቶች መኖራቸው ይታወቃል። ከኤርትራ ጋር በግልጽ ያልታወቁ፣ ምክንያቱ የህዝብ ተወካዮች ምክር ቤት አፈ ጉባኤ ማናቀውም ብሏል፣ ያልታወቁ ስምምነቶች ተደርጓል። ከኢምሬት እና ከአረብ ሀገሮችም በግልጽ ያልተለዩና ያልታወቁ ስምምነቶች ተደርጓል። እንዲሁም ከዓለም አቀፍ ተቋሞች በተለይም ከሁለቱም እናት ብለው ጠቅላይ ሚኒስትሩ ከጠሯቸው ተቋሞች ጭምር ስምምነቶች ተደርጓል። ነገር ግን በአንቀጽ 55 ንዑስ ቁጥር 12 መሰረት የህዝብ ተወካዮች ምክር ቤት አላጸደቃቸውም። ይሄ ማለት የህዝብ ተወካዮች ምክር ቤትም ስልጣኑ አባክኗል ብቻ አይደለም፣ ለዚህ ህገ መንግስታዊ ተግባር ተባባሪ ሆኗል። ለዚህ ህገ መንግስታዊ ተግባር ተባባሪ መሆን ብቻ አይደለም፣ በነገራችን ላይ ከአረብ ሀገሮች፣ ከኤርትራ፣ ከግብጽ፣
ከአባይ ግድብ ጋር እየተደረጉ ያሉ ስምምነቶች ባለማወቁ ምክንያት አንድ ትልቅ መርህ የሕገ መንግስቱ መርህ ተንዷል። separation of power የሚባለው የስልጣን ክፍፍል ተከትሎ የሚመጣ የመቆጣጠር ስልጣን የቁጥጥር ስርዓት የቁጥጥር ስርዓት መናድ ብቻ አይደለም። በነገራችን ላይ ለምሳሌ በርካታ ሚሊዮንና ቢሊዮን ገንዘቦች ከውጭ ሀገራት በብድር ለልጅ ልጆቻችን የሚተርፍ እዳ ማለት ነው። ብድር የመንግስት ሀብት አይደለም በነገራችን ላይ ልጅ ልጆቻችን የሚከፍሉት ገንዘብ የተደረሰ ብሎ እንኳን አልጠየቀም። የተደረሰ ብሎ እንኳን አለ ከየት በመጣ ብር ነው? የትኛው ሜጋ ፕሮጀክት ነው በዚያ ሀገር እየተሰራ ያለው ብሎ እንደሚቆጣጠረው በስምምነት ምክንያት ገቢ የሚሆኑ ወጪ የሚሆኑ ሀብቶች ጭምር የመቆጣጠር ኃላፊነት ነበረበት ህዝብ የተወካዮች ምክር ቤት። ስለዚህ በዚህ ረገድ በእኔ እምነት ይህ ህገ መንግስታዊ ድርጊት ተፈጽሟል የሚል እምነት አለኝ። አንዳንዶቹ በነገራችን ላይ አንዳንዶቹ ይህ ህገ መንግስታዊ ድርጊቶች ከህገ መንግስታዊ ስርዓት በኃይል መናድ ጋር ብቻ አይደለም የሚያያዙት፣ ከአገር ክህደት ጋር የሚያያዙም ጭምር ናቸው። አንዳንዶቹ ስምምነቶች የዲፕሎማሲ ምንጮች እንደሚያሳያቸው የአገር ክህደት ወንጀል ያሳያሉ፣ ከፍተኛ የአገር ክህደት ወንጀል ተፈጽሞባቸዋል የሚሉ ወገኖችም አሉ። ነገር ግን ይህንን ከማስረጃ ጋር ትይዩ ሆኖ የሚቀርብ ነው። ይሄ ከሆነ ግን በዚህ አጋጣሚ እነዚህ ወንጀሎች እስካሁን የገለጽናቸው ግድፈቶችና ወንጀሎች አብዛኞቹ በይርጋ የማይታገዱ፣ በምህረት የማይታለፉ፣ ይቅርታ የማያሰጡ ወንጀሎችም ጭምር ናቸው። ስለዚህ በመጨረሻ እንደ መልእክት ማስተላለፍ የምፈልገው ስልጣን ለህዝቦች ጥቅም ካልሆነ አደገኛ ነው። ስልጣን ለሰው ልጆች ክብርና ልዕልና መሳሪያ ካለገለገለ አደገኛ ነው። የሰው ልጆች በህይወት ዘመናቸው አንዴ ነው የሚኖሩት። ሰብአዊና ዲሞክራሲያዊ መብታቸው ተፈጥሯዊ ነው ብቻ ሳይሆን በዋጋ የሚተመን አይደለም። በዋጋ የማይተመን መሆኑ ብቻ ሳይሆን አላፊ ናቸው። ከሄዱ አይመለሱም። የሚደርስባቸው ጉዳትና ስብራት ደግሞ አድማሳዊ ነው፣ ቢኖሩም ባይኖሩም። ስለዚህ በስልጣን ያሉ ኃይላት እንዲሁም በስልጣን የሌሉት ኃይላትም ጭምር ሰብአዊና ዲሞክራሲያዊ መብቶች እንዲከበሩ ያላቸው አስተዋጽኦ ከፍተኛ ነው። ለምን? ነገ ጧት ተጠያቂነት አይቀርም። ዛሬ መቆጠብ መቻል አለባቸው። መቆጠብ ብቻ ሳይሆን መቆጣጠር መቻል አለባቸው። መቆጣጠር ብቻ ሳይሆን ኃላፊነታቸው በተገቢ ሁኔታ መወጣት መቻል አለባቸው። ለምን ቢባል እነሱ ጋር የሚቆየውና የሚቀጥለው ህሊናቸው ነው። አገር ይታዘባል፣ ህዝብ ያያል፣ ያዳምጣል፣ ይመዘግባል። ህዝብ እየታዘባቸው ነው የሚል እምነት አለኝ። ስለዚህ ኃላፊነታቸው በተገቢ ሁኔታ ከተወጡ ለትውልድ የሚተርፍ ተግባር መከወን ይችላሉ። ኃላፊነታቸው በአግባቡ ካልተወጡ ደግሞ ምናልባት አሁን ጊዜ ፈቅዶላቸው የሚፈጽሟቸው ወንጀሎች ነገ ቀጣይ ትውልድ ከመጠየቅ ግን እንደማይቦዝን ማወቅ ይጠበቅባቸዋል የሚል እምነት አለኝ። አመሰግናለሁ። አቶ በሪሁ ተወልደ ብርሃን ለነበረን ቆይታ እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። ተመልካቾቻችን በሚቀጥለው ሳምንት በሌላ ርዕሰ ጉዳይ
በትግራይ ቲቪ ፎረም እስከምንገናኝ ድረስ መልካም ሳምንት እመኝላችኋለሁ።